አያውቁንም ለካ አያውቁንም አያውቁንም እኛና አያውቁንም አያውቁንም እንዴት አያውቁንም ላላውቀን ኢትዮጵያዊ ነን እነሆኝ በአዲስ አበባ ሊያውም መስቀል አደባባይ ወር ተክላይ ሚኒስትር ዶክተር አብይ አህመድን ያደረጉ ያለውን ለሀገራችን ኢትዮጵያ የሰላም የፍቅርና የመተባበር ጉዞ ለማስቀጠል የተጠራ ህዝባዊ የድጋፍ ሰልፍ በመዲናችን በአዲስ አበባ የድጋፍ ሰልፉን ለማካሄድ አስፈላጊው መስፈርት ተሟልቶ ፍቃድ ማግኘቱ ታውቋል። እንግዲህ ወደ ኋላ አይደለም። በሀገራችን ኢትዮጵያ ታይቶ በማይታወቅ መልኩ አንድነትን የሀገር ክብርንና ፍቅርን በመስበክ ለሀገራችን የመሪነት ወንበር የሚመጥን ሰው ያለ እረፍት የሚያደርገውን ትግል በመደገፍ የድርሻውን ይወጡ። የጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ የተነሳሽነት የትግል ጉዞ በመደገፍ እኔም አብይ አህመድ ነኝ መሪ መፈክራችን ይሁን። ኢትዮጵያውያን መደመርና አንድ ሆኖ መቆም ደግሞ የወደቀው ክብራችንን ከቀድሞ ወላቀ ሁኔታ እንደሚያድስ በማመን ሁሉም ኢትዮጵያዊ ቅዳሜ ሰኔ 16 ቀን ከጠዋቱ 4 ሰዓት ጀምሮ ወደ አዲስ አበባ መስቀል አደባባይ በመተመም ለአዲሱ ጠቅላይ ሚኒስትር የለውጥ ሐሳብ አጋርነቱን እንዲያሳዩ ጥሪው ይድረሶ። ዛሬ ፈጥነን ከተደመርን ኢትዮጵያዊነት ይደምቃል። ኢትዮጵያ ለዘላለም ተከብራ ትኖር። የኢትዮጵያ ወጣቶች ድምጽ አውሮፓ። አያውቁንም ለካ አያውቁንም አያውቁንም እኛና አያውቁንም አያውቁንም እንዴት አያውቁንም ላላወቀን ኢትዮጵያዊ ነን ኢትዮጵያዊ ነን።